سلام سلام فريندوچ اندي ناچولنج كله امان نو وي ابرش يقراو نني زاري متچالو زاري انغدي بتلايو فيديو رياكت منارغباچو اسقيني اساقاقي فيديوچ حالو ياو تاقالاچو مدر لي ساق ود يونا بزمن لي ني درسنو ياو بايبلت دمو انيا ايتوبياويان ساقرقونال كچغر ودا چغر كرهاب ودا رهاب كتورنت ودا تورنت كچنفر ودا چنفر ከከፍተኛነት ወደ ዝቅተኛነት እየሄድን መሆኑን ሁላችንም የምንረዳው ሀቅ ነው። ደፍተር ያልከበል ነኝ አሁን ማሳያቸው ሀገራችን እርግጥ ነው። ከክሰል ተነሳን ከክሰል ወደ ጋዝ አደግ ከጋዝ ወደ ስቶፍ አደግ ደስ የሚል እርግጥ ማብራት ባለመኖሩ ከስቶፍ ወደ ጋዝ ወረድ ጋዝ ባለመኖሩ ከጋዝ ወደ ክሰል ወረድ ደስ የሚል እርግጥ መነጥሬ ላርግ እንዴ كنا من التريل عدده ويس اسكي نيو اسكي يكدم ملشا مساريا من يبالي يكدت ملشا مساريا من يبالي የኢትዮጵያ ህዝብ ማዳመጥ ስላለበት ነው ይሄንን ቪዲዮ ማለት ነው እንግዲህ ዝግ ስብሰባ ብለው የተቀረጹት ነው እንግዲህ ይሄ ቪዲዮ የተልኮልኝ ወደ እናንተ ያመጣው እንየው everywhere every time ማንንም ሰው ነን ይጠይቀኝ ማንኛውንም ጉዳይ ለመፈጸም ዝግጁ ነኝ በዚህ ጉዳይ ላይ ፋርዘር ኢንፎርሜሽን ያለው ሊጨምር ይችላል አዲሽናል አይዲያ ያላችሁ ሊጨምሩ ትችላላችሁ እሳቸው ማሳብ ካላችሁ ሊጨምሩ ይችላል እሺ እንግዲህ አዳረጫ በሉ ንግግሬን እንግዲህ ድብን አረጋለሁ መጀመሪያው እንደታ ላይ ነው እኔ ብዙ ጊዜ ስናገር ሾርትና ግልጽ የሆነ ነገር ነው የምናገረው ሾርትም ነው የሚለው ያመጣ ሪአክሽን እናገኛለን ብሏል ይሄ በኋላ ህዝብ ሊጠይቅልን ይችላል ነው እኔ ተህዝቡ 5 ሳንቲም ነገር አግኝቻለሁ ያው
هذو بارل تايي قال يجرا ايش وراء الناو بوينت سبابا اراوند دي اتنا ترى اولويز لايت يلو بلايند بلايند قلنا قدم ساتو سيناغرو سيتوچ انغريزينيا ومن ومن انا ومنو تشاون بزا بكل سيالفو ينطقال بي نقتل روحنا يمنا غير مري روحنا يا ولايتان روحنا يا ولايتان ايزيو كريستوس ايزيو دي لتبوتين ሁሉንም አጠቃሉ የኢትዮጵያ ሻሻበ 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 አይ ተኗኗርናታ ተኗኗርናታ ተኗኗርን አዳነች አበበ የተናገረችውንም አንድ ላስደምጣችሁ ማቆያ እንዴ ለሱ እንደሚሉት መበጥበጥ አይደለም ኮች እንዴት እንደላሰጥ በአማራ ክልል ላይ የታያለው ምሬታ ወደ አዲስ አበባ መቅፋት መፈለግ ሰላም ወዳድ የሆነውን ከህዝቦች ጋር በሰላም በመኖር ተዋልዶ ተጋምዶ የሚኖረውን የአማራ ህዝብ የጽንፈኛ ተወካይ ወይም ደግሞ ባለቤት አርጎ ለመፈረጅ የሚደረግ ጥረት ነው። የህዝቡን ሰላም መበጥበጥ በአንድ በኩል ሳይንሳቸው፣ በሌላ በኩል ደግሞ ህዝቡ የዚህ እንቅስቃሴ ደጋፊ እንደሆነ ለማስረዳት ይጥራሉ። ስለዚህ ይህንን መከላከል ከህዝቡን ጎን መቆም ከዚህ አመራር ያስፈልጋል። ህዝቡንና የጽንፈኛውን ኃይል ነጥሮ ማየት ይገባል። አንዴ መጀመሪያው ሁለተኛ ከኛ የሚፈልገው እንድጋፍ ሁሉ ጊዜ ስናደርግ እንደነበረው ማስቀጠል ይኖርብናል። ሶስተኛ ከተማችን ላይ በምንም አይነት ኮሽ ማለት እድል እንሰጣ ይገባል። ለሱ እንደሚሉት መበጥበጥ አይደለም ኮሽ እንዲል እድል አሰጥ። ሰላሳ ፋይሎች ተስፋቸውን ያልቆረጡ ሁሉ ጊዜ የሚመኙት ሁሉ ጊዜ የብጥብጥ አውድማ ሊያረጋት የሚፈልጉት አዲስ አበባ ነው። ምክንያቱም አዲስ አበባ ብዙ ሚና አላት። ሀገር አቀፍ ሚናውም ትልቅ ስለሆነ የኢኮኖሚም የፖለቲካም የማህበራዊ እንቅስቃሴውም ማዕከል ስለሆነች የዲፕሎማሲውም ማዕከል ስለሆነች የሚዲያም ማዕከል ስለሆነች አሳባን ማኝዋታለን። እነን ያማራ ተጠናክሮ ዘላቂ ሰላም ማረጋጋት አለበት። ከተማችን ላይ መንሰራው ለውጥ ቀጣይነትን እና ፈጣንነትን እንድንተገብር የደገፈን ሰው ተኮር ስራዎቻችን አሳባ ላይ ሰራናቸው ሰው ተኮር ስራዎቻችን አለ። እንደሰማችሁት ነው ማለት ነው ያው ሃርድ ነው የተቦጨቀን ማለት ነው። እንግዲህ እኛ አሁን አዲስ አበባዎች ነን። አዲስ አበባ ደግሞ በአዲስ አበባ ነው ልትመራ የሚገባው። የመጀመሪያው ህገ መንግስቱ ላይ ተቀመጠው በክልሉ ሊመራ የሚገባው የዛው ተወላጅና የዛው ነው ነው ሚለው አይደለ? ኦኬ ከሌላ መጥቶ ተሾመ ምናምን ወረደ ምናምን ምናምን ኦኬ እሺ። አሁን ላይ እዚህ ጋር ጽንፈኛ ምናምን አሁን እንግዲህ እንደው እነት ለመናገር ያማራ ትግል እንደው ጽንፈኝነት ነው እ? በወለጋ የተደረገውን ሳታውቁ ቀርጣችሁ ነው? አዎ እናንተ ተኝታችሁ ነው የምታድሩት። አዎ ልጆቻችሁን ወደ ውጭ ልካችሁ ነው የምታስተምሩት። አዎ የምትበሉት የምትጠጡት አልጎደለባችሁም። አዎ መብራት 24 አወርስ አላችሁ። አዎ ኪሳችሁ አሁን በዚህ ሰዓት ሙሉ ነው አይደለ? ለዛ ነው ማሰብ ያቃታችሁ እንጂ ያማራን ትግል ጽንፈኛ ነው ምናምን እኔ ፖለቲከኛ አይደለሁም እንዳልኳችሁ ብያለሁ። ያማራን ትግል የጽንፈኝነት ነው የምናምን የጥላቻ ነው ምናምን አትበለኝ። በአይናችን ያየነው ነው ህፃናት እየተገደሉ በወለጋ የወለጋውን እንኳን ማንሳት ቀላል ነው። ተውትና ይሄ ከአዲስ አበባ ላይ የተፈናቀሉት በቤታቸው ዘር ተኮር ፖለቲካቹን አመጣታቹ ጭናቹባቸው ስንት አመት ሙሉ ልጅ ወልደው ሲኖሩበት የነበረውን ቤት ማስነሳታቹ ማፈናቀላቹ ብቻ ሳይሆን መሞታቸው መጨፍጨፋቸው በአማራነት አንተኮ ከሌላ ክልል እኮ ለአዲስ አበባ ያማራ መጣውቄ ዛት ገባም ፓስፖርት አውጥሩዋ ለአዲስ አበባ በፓስፖርት ይገባ አይሻለም እ? ወይ እንዴ ወደ ሌላ ርዕስስ ገባው በሉ እስኪ አሁን ደሞ ወደ ሌላኛው ቪዲዮ እንግባ ግድ የለም አይሻለናል። He after graduating from Ethiopian University 16 ወይፈንና 22 ላሞች አሽጬ አዲስ አበባ ዩኒቨርሲቲ ገብቼ what is your name ሲባል my name is ደምሰው በቀለ is was nas my piece ያለው ሰው ነው ሲያባክክ ብሩክ ከስሯልው ከስሯል አይ ከስሯል ማለት ነፃነትን እንስማው። ጋዜጠኛ ነህ? አህ ጋዜጣ ታስረህ የኢትዮጵያ ኑሮ አህ ታስረህ ያ አፍሪካ ገና ተታስረህ ምን አርገን ማን ነው እንዴት ተለቀቅ ማን ነው
ምን ያህል ጊዜ ታሰረ? አራት አመት ከሁለት ወር። አራት አመት ከሁለት ወር? አዎ። ዲግሪ በለው። እስር ቤት ኦልሞስት ኢትዮጵያ ውስጥ ወይም አዲስ አበባ ላይ አሉ በሚባሉ እስር ቤቶች ሁሉ የመታሰር እድሉን አግኝቼ ነበረ። ይሄን ያላገኙም ብዙ አሉ። በቃ እሺ። አሁን እኔ በዚህ ሰውዬ ግን እኔ ልሳቅ? በራሱ ላይ ነው ሙድ ያዘው። እኔ አይመለከተኝም፣ እንደው ፈጣሪ ቅር በለኝ። ግን ይሄ ሰውዬ እግሩ ቆራጣ ነው እና መንገድ ላይ እየሄደ ምን እንደሚሰራ ተንኮል እዩ እዩልኝ። እኔ የምስቀው በሱ ነው እንጂ እኔ ስላለው ነው። እግር ያለው ደግሞ አንድ ለንቋጣ ቋንጣ እስኪ ላሳያችሁማ። ሰው እንደዚህ በራሱ ሙድ ይዛል የዚህን ያህል ለንቋጣ ቋንጣ በቃ የሚለውን እስኪ ያልኩበት ምክንያት ስላለኝ ነው። ይሁልኝ ብቻ ማን ነው ትናንትና ማታ አክስቴን ጫቦ የሰራተ በቃሉ ነይ አላወቅኝም የማን አክስት እንደሆነች። እኔ እኮ ሳኮ ነኝ እንደዚህ አድርጌ እቀጫሃለሽ ትላሻላይ ሲዳርኪ እቀጫ ነው ላንተ አልመልስም። ተፈጥሮ የሰደበች ይበቃል። እኔ አልሰድብም። ተፈጥሮ የሰደበች ይበቃል። በቃ ይሄን ብዬ ነው ማልፈው። እሺ አሁን ደግሞ ባካችሁ ለመጨረሻ ጊዜ ኳስ አየሁት የዛ ቀን ነው። ከዛ በኋላ ኳስ አላየሁም በቲቪ ምናምን ነው። እሱንም በጣም ነው ለማንም አልመክርም። እሺ ይሄን ይመስላል ማለት ነው። ፍሬንዶችዬ እንደተዝናናችሁ እንደተጫወታችሁ ተስፋ አደርጋለሁ። ነገር ግን የሀገራችንንም ጉዳይ ሰላም ያድርግልን። እንግዲህ ይሄንን ነው የምንመኘው። የቀድሞ ማንነቷ ተመልሶ እንደ በፊታችን ተዋደን ተከባብረን የምንኖርባትን ኢትዮጵያ ያምጣልን። እነዚህ ፖለቲከኛና መሪዎችንም ደግሞ አይምሯቸውን ወደ ቀልባቸው ፈጣሪ አምላክ ይቀይርልን ነው ምለው። በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ሀገራችን ሰላም ያደርግልን። ባይ ባይ።